ሰዎች ነበሩ እና እነሱን ሲረዱ መጀመሪያውኑ ለተለያየ ድርጅቶች ደብዳቤ ጽፈን ነበር። ማለትም ዙሪያችንም ላሉ ቀበሌዎች ችግረኛ የሆኑትን ሰዎች መርጠው እንዲልኩልን ደብዳቤ ጽፈንላቸው ነበር። በአቅራቢያችን ካለ ከኦርቶዶክስ ቤተ ክርስቲያን አንድ ሶስት ያህል ዙሪያውን ካሉት ከነሱ ከፕሮቴስታንት ቸርቾች ከነሱም ደብዳቤ ጽፈን ነበር። እንዲሁም ተጨማሪ ለአንድ መስጊድ ጽፈናል። እዛ እነሱም ችግረኛ በሽተኞችን እንዲልኩ ማለት ነው። እና ተጨማሪም የመንግስት ትምህርት ቤቶች አሉ ችግረኞች የሚማሩበት፣ ለእነሱ ሁሉ ደብዳቤ ጽፈን ነበር። እንዲሁም አንድ ሁለት ኤንጂዎች ሪዲም ዘ ጀኔሬሽን የሚባልና ኦሳ ለእነሱ ጽፈን፣ እነሱ ያው እየመረጡ ይልካሉ። እንደዛ ነበር በሽተኞች የምናገኘው። ያው ወደ ተቋሙ የሚመጡት በአብዛኛው ህጻናትና ሴቶች ናቸው እና ሁሉም የተለያየ በሽታ ነው ይዘው የሚመጡት ያለው እና በአብዛኛው ሲታዩ ከነበሩ በሽተኞች ውስጥ ብዙውን የተለያዩ ትላትሎች በተለይ ህጻናት ላይ የምግብ ማነስ ሁሉ አለ። የመተንፈሻ አካላት ኢንፌክሽን አለ። እንዲሁም ደግሞ ከኤች አይ ቪ ጋር በተያያዘ አዲስ የተገኙም አሉ። የኤድስ መድኃኒት እየወሰዱም ያሉ ያው ተዛማጅ ችግሮች በሽታዎች ሲኖሯቸው ያንን ይዘው ይመጡ ነበረ። በተጨማሪም አዛውንቶች፣ አሮጊቶች ማለት ነው፣ ደም ግፊት፣ ስኳር፣ የተለያየ የቆየ በሽታቸው ሲረዱ ቆይተዋል ማለት ነው። ሕክምና ስንሰጥ የነበረው ያው ከፍለው ከሚታከሙት እኩል ያው እነሱ ደብዳቤውን ይዘው ይመጣሉ፣ ካርድ ይወጣላቸዋል። ከዛ ሐኪም ጋር ይቀርባሉ። ሐኪም ጋር ቀርበው እንደ ማንኛውም ታካሚ ችግራቸውን ተናግረው ሁሉን ነገር ከዛ በኋላ የሚያስፈልገው ምርመራ ላብራቶሪም ካስፈለገ ራጂም፣ አልትራሳውንድም፣ የልብ ምርመራ፣ ሁሉን አይነት ምርመራ እንደ በሽታው አይነት ሁሉንም ከተመረመሩ በኋላ ያ ውጤቱ በሚደርስበት ጊዜ ያንን ውጤት ሐኪሙ አይቶ ከዛ የሚያስፈልገውን መድኃኒት ይጽፍላቸዋል እና ያ መድኃኒት ይገዛና ተሰጥቷቸው እንዴት እንደሚወስዱ ተነግሯቸው ወደ ቤታቸው ይሄዳሉ። ከሳምንት እንደዚህ በኋላ ደግሞ በሽታው ምን ያህል ተሽሏቸዋል የሚለውን ነገር ተመልሰው መጥተው ደግሞ ሐኪሙ እንደዛ ያያቸዋል። በተጨማሪም ደግሞ እንዲህ ከአቅም በላይ አሁን በሆስፒታል ደረጃ መረዳት ያለባቸውን ሰዎች ወደ ሆስፒታል እንልካቸውና ለተወሰኑት በሽተኞች እዛ ሄደው ለታከሙበት ሁሉ ክፍያቸውን ከፍለናቸዋል። ያወጡትን ወጪ ሸፍነንላቸው ሙሉ ለሙሉ ታክመው ድነዋል ማለት ነው። እስካሁን ድረስ በዚህ በሁለት ዓመት ውስጥ እኛ ጋር አዲስ ተመዝግበው የታከሙ 3624 በሽተኞች ታክመዋል፣ አዲስ በሽተኞች። ከነዚህ ውስጥ ግን በተከታታይ በየወሩ ክትትል የነበራቸውም ይኖራሉ፣ ታመው በድጋሚ የመጡም ሶስቴም አራቴም አሉ እና በጣም ብዙ በሽተኞች ናቸው የታዩት። ምናልባትም ከሰባት እስከ አስር ሺህ ድረስ ሊደርስ ይችላል የህሙማኑ ብዛት ማለት ነው። ግን አጠቃላይ የታዩት አዳዲስ በሽተኞቹ 3624 ሆኖ ከነዛ ውስጥ ግን ተደጋግሞ የመጡት እንደዚያውን ቢቆጠር ማለት ነው እንደዛ ቁጥር ሊደርስ ይችላል ማለት ነው። እንግዲህ እነዚያውን እኛ ዘንድ የታዩት በሽተኞች የመጡባቸው ድርጅቶች መርጠው ባይልኳቸው አለ ችግረኝነታቸውን ከቀበሌም ይሁን ከቤተ ክርስቲያንም ይሁን ከመስጊድም እነዚህ ሰዎች እዚህ ቦታ ጋር መምጣት ባይችሉ ኖሮ የሚሞቱም ይኖሩ ነበረ። እንደገና የበለጠ ለአልጋ ቁራኛነት የሚዳረጉም ይኖሩ ነበረ። ስለዚህ እነዚህ በምንም መልኩ ለሕክምናቸው ከፍለው መታከም የማይችሉ ሰዎች ናቸው እና ከፍለው ደግሞ መታከም ካልቻሉ ያው በሽታቸው ይብሳል፣ ይሞታሉ፣ ወደ ሌላ ይሸጋገራል፣ ብዙ እንትን ይኖር ነበረ እና እነዚህ ሰዎች በምንም መልኩ ከፍለው መታከም የማይችሉ
ፍጹም በቃ ችግረኞች የሆኑትን ነው መርጠው ይላኩልንና እነዚህ ሰዎች ይሄንን የህክምና ማግኘታቸው እድሜያቸውን አርዝመዋል ህይወታቸውን አሻሽለዋል እና የተሻለ ሰርቶ ለመኖርም ለቤተሰቦቻቸውም የተሻለ ፋይዳ ነገር ተደርጎላቸዋልና እነዚህ ሰዎች መረዳታቸው ለኛ በጣም ትልቅ ደስታ ነው እና ትልቅ ምድል ነው እንደዚህ አይነት ሰዎችን አግኝቶ ማከሙ ራሱ ለአገር የሚጠቅም ነገር ህብረተሰቡን በነፃ አገልግሎት መስጠት በቃ እንደዚህ መታከም የማይችሉት መታከም የሚችሉ የትም ሄዶ ሊታከም ይችላል እነዚህ ግን ፍጹም ችግረኞች ስለሆኑ በእኛ በኩል በጣም ደስተኞች ነን እንደዚህ አይነት ችግረኞችን በመርዳታችን እንዴት ነው ያው ከራሴ ብነሳ ከመጀመሪያውም ጀምሮ የግል ህክምናን አልወደውም ነበር ምክንያቱም ሰው የግል ህክምና ከጀመረ ያው ገንዘብ ለማግኘት ያው ብዙ በሽተኞችን ገንዘብ እንዲከፍሉ ያደርጋሉ የሚል አመለካከት ስለነበረኝ በቃ የግል ህክምናውን አልፈልገውም ነበርና እኔ በህይወት ዘመኔ አላለ ቢሳካልኝ ችግረኛ ሰዎችን አላለ እነሱን መርዳት በተወሰነ ደሞዝም ቢሆን አላለ የተከፈለ እንደ ኤንጂኦ ሆነ ከተቋቋመ በኋላ በነፃ አላለ ሰዎችን መርዳት እንደዛ አይነት ነገር ነበርኝና በጭራሽ በቃ ይሄ በግል የሚባለው ነገር ያስቸግራል ሰዎችን ብዙ ገንዘብ ያስከፍላሉ ይባል ስለነበረ እሱን አልወደውም ነበር ግን ያው ባጋጣሚ ሆኖ የግል ህክምና ውስጥ ገባሁኝ በመጀመሪያ ሰዎች ዘንድ ተቀጠረኝ ከዛ በኋላ የራሴን ክሊኒክ ሳመቻች ማንኛውም ሰው በቃ መታከም ነው ያለበት በተለይ ክሊኒኩ የመጣ ገንዘብ ባይኖረው በቃ ከመጣ ተረርቶ መሄድ አለበት የምንችለውን ነገር የሚል አቋም ስለነበረኝ ክሊኒኩ ከተከፈተ ጊዜ ጀምሮ አሁን 6ኛ አመቱ ነው የራሳችን በሽተኞች አሉ በነፃ የምንረዳቸው ወንዶችም ሴቶችም ህፃናትም አሉ እና ሁሉን ነገር ላብራቶሪ እንደዚህ በነፃ ብለን ካርዱ ላይ በነፃ ተብሎበት ከዛ አንዳንዴ መድኃኒት መግዣ ሁሉ ሳይኖራቸው ቀስ ብለን እየሰጠናቸው ምንረዳቸው በሽተኞች ነበሩ እና አንበይነን እየረዳን ይያለን አንድ ምግባረ ሰናይ ድርጅት እንደዚህ የምናደርገው ነገር በተመልክቶ ማለት ነውና አብረን ብንሰራስ እንደዚህ ችግረኞችን መታከሙበት ሁኔታ በሚል ያው አላማችን አንድ አይነት ስለሆነ ያው እነሱም ሁኔታዎችን ካጠኑ በኋላ በቀኛ የተወሰነ ድጋፍ እናድርግላቸዋለን ብለው አብረን ጀመርን እና ከዛ እነሱ መድኃኒቱን ይገዛሉ የተወሰነ የላብራቶሪ የሚከፍሉት እንትን አለ እና የኛ የድርጅቱም ሼር አለበት ፕላስ ከዛም የሚረዱን ግለሰቦች ስለነበሩ በእንደዛ አይነት ሁኔታ ነው ያው ህክምናው የተጀመረውና በጣም ደስ የሚል ነው አላማይንም ያሳካ ነው ማለት ይችላል በነፃ ሰዎችን መርዳት በመቻሌ ማለት ነው እንግዲህ አሁን ያው ለሁለት አመታት ያለ ስንረዳ ከቆየን በኋላ አሁን እንግዲህ አሁን ለጊዜው ያለው እንትን ተቋርጧል ምክንያቱም ያው በፊት የኛ አጋር ሆነው ሲረዱን የነበሩት ያው አቅማቸው ስላልቻለ ያው እነሱ ለጊዜው ለማቋረጥ ተገደዋል እና ቢቀጥል መልካም ነበር ያው በሰፊው ልንረዳ የምንችለው ነው የሚቀርብን እንጂ በቀን ሁለትም ይሁን ሶስት በሽተኛ በነፃ የሚመጡትን ከመርዳት እኛ ወደ ኋላ አንልም ለምን በቋሚነት ካርድ ወጥቶላቸው የነፃ ተብሎ የታከሙ ያሉ ሰዎች አሉ ከመጀመሪያውምና እነዛ ሰዎች በድርጅቱም ሲረዱ ያልነበሩ ናቸው ያው የኛ በሽተኞች ናቸው ስለዚህ እነሱን እንዳለን ቀጥላለን ሌሎችም አዳዲስ አንዱ ሌላም ሲጠይቅ የሚመጡ አሉ እነሱንም እንግዲህ አቅም በፈቀደ መጠን እግዚአብሔር እንደረዳን መስጠት የሚገባንን ያህልም እንኳን ባይሆን በትንሹም ቢሆን የነፃ ታካሚዎችን በመጠኑ ማለት ነው ለማስተናገድ እንገደዳለን ደስ ይላል እናደርጋለን በሰፊው ግን እንደዚህ በብዙ ሺህ የሚቆጠሩ በሽተኞችን ግን ለመርዳት ያው አቅምም የለንም ውሱን ነው የሚሆን ያለው ይግድ ብዙ ወጪዎች ስላሉ ያ መሸፈን ስላለበት እሱ ያስቸግረናል
ግን ምን አልባት አለ አይደለ ይሄ የቀድሞ የነበረው ሁኔታ እንዲቀጥል ፕሮጀክቱ እስኪ ገና እየተነጋገርን ነው ሚሳካ አይነት ነገር ከሆነ በጣም ጥሩ እንግዲህ ምን ይችላልን እንሞክራለን በራሳችን ለመርዳት እና ካልሆነም ሌሎች ዶነሮችንም እንግዲህ የማጣየቅ ነገር ይኖረናል ምክንያቱም አሁን እነዚህ ቤተሰቦቻቸው ተረድተዋል ስለነሱ በሽታ መታከም ያውቃሉና አሁንም ቢሆን ብዙ አዳዲሶች እየመጡ እየተቸገሩን ስለሆነ ያው አንዳንድ መንገዶችን መፈለጋችን አይቀሬ ነው በግድ ማለት ነው ያው ችግሩ ምንድነው አንዳንዴ ከአቅምህ በላይ መርዳት ማትችለው ነገር ሲያጋጥም በተለይ አሁን ወደ ሆስፒታል በተለይ ወደ ግል ሆስፒታል በሚላኩበት ጊዜ ብዙ ብር ነው የሚጠየቁትና ያንን ብር መሸፈን አንችልም ሰውየው ግድ በሆስፒታል ደረጃ መረዳት አለበት እና እዛ ሄዶ እንዲረዳ የግድ አስፈላጊ ሆኖ ያለ ገንዘቡ ግን ሰውየው ሳይረዳ ሲቀር በጣም በቃ ምናዝንበትና ምንቸገርበት ሁኔታ እሱ ነው ሰውየውን መርዳት የተቻለ በአቅም ውስንነት ሳይረዳ መቅረቱ አንዳንዴ እንደዛ አይነት ወሽኞች ያጋጥሙናል እና ያው ከኛ በላይ ከአቅም በላይ ሲሆን ወደ ሆስፒታል እንልክና በዛ ጊዜ ያው ያዘንን ነው ወሽኞቹን የምንለያቸው ማለት ነው መርዳት የተቻለ ሳይረዱ በመቅረታቸው ከዛ በተረፈ ያው ሁሉም በ ጥሩ ሁኔታ በትክክል እንዳው ችግረኞችን ብቻ ነው መርጠው የሚልኩት ብለን ያው እኛም አንቀበልም እና እንደዛ አይነት ችግሮች ነበሩ ማለት አንዳንድ ቤተሰቦቻቸውን ያው ያልተቸገሩትም እንደዚህ የመላክ ነገር ነበረ እኛ ግን የራሳችን ክራይቴሪያ ስለነበረ እነሱን ስክሪን አድርገን ያው ሪጀክት አድርገን ያልተስተናገዱበት ሁኔታ ሁሉ ነበር በኋላ እነዚህ የተስተካከሉበት እና በአጠቃላይ ግን ያው ብዙ ችግር አልነበረውም ማለት እንችላለን አንዳንድ ጊዜ ሴቶችንና ህፃናትን ስለምንረዳ ወንዶችም እኛስ ብለው የሚያስቸግሩበት ሁኔታ ነበረ ያው ያንንም የምንችለው ያህል በራሳችን አቅም ብቻ በመርዳት የተወጣነ ሁኔታ ነበር ይህንን ፕሮግራም ተግባራዊ እንዲሆን ከመጀመሪያው ጀምሮ አብረውን ለነበሩት አሜሪካን ሀገር ለሚገኙ ዋሽንግተን ዲሲ አካባቢ ጂምና ፓስተር ጆን የሚባሉ ሁለት ወንድሞች አሉ እነሱ ነው እጅግ ላመሰግን እወዳለሁ በተጨማሪ ግን እንደውኛ ከውጪ ከምንረዳ ይልቅ ሁላችን ኢትዮጵያኖች ማለት ነው የምንችለውን ያህል የራሳችንን ህዝብ በራሳችን የምንረዳበት ሁኔታ ቢፈጠራው ሁሉም ብዙ የግል ክሊኒኮች ሆስፒታሎች አሉ ሁሉም ለንግድ ብቻ መሰረፍ ሳይሆን ችግረኛ የሆኑ ሰዎችን የሚረዱበትን በቀን እንደተወሰነ በሽተኛ ቦታ ተሰጥቶ በነፃ እነዛ በሽተኞች የሚረዱበት ሁኔታ ቢሆን ገንዘብ ከሚከፍሉት በበለጠ የሚያረካው እነዛን ችግረኞቹን አክሞ እነሱን ወደ ጤና መልሶ እነሱን ስራ ላይ ሲውሉ ማየት ከዛ የበለጠ ደስታ የሚሰጥ አይመስለኝምና እኛ ኢትዮጵያኖች እንደው ከሌላ ቦታ ጋር አላርለም ሰውንም እንዲረዱን ባንፈልግና በራሳችን የምንችለውን ያህል የራሳችንን ህዝብ የምንረዳበት ሁኔታ ቢመቻች ብዬ እጠይቃለሁኝ እና እግዚአብሔር ቢፈቅድ ይህንን የነፃ ህክምናውን እንደው በራሴም ደረጃ ቢሆን በቃ ስራ ላይ እስካለው ድረስ የምችለውን ያህል ሰዎችን እየረዳው አላርለም ባልፍ ደስ ይለኛል ከትርፉ ይልቅ ህክምና የሚገኘው ትርፍ ይልቅ ችግረኛ ሰዎችን መርዳት በቃ እነሱን ወደ ጤና መመለስ እሱ ነው ለኔ ትልቅ ደስታ እሺ እንግዲህ ያው ጊዜው ተሰውተው ይሄንን ቃለ መጠይቅ እንድናደርግ ስለተባበሩን እናመሰግናለን። እኔም አመሰግናለሁ ይሄን ፕሮግራም ለመቅረጽ ሁኔታዎችን አመቻችታችሁ ተስላላችሁ እግዚአብሔር ይስጥልኝ አመሰግናለሁ።